የፌዴራል ቤቶች ኮርፖሬሽን በሁለተኛው ምዕራፍ የጀመራቸውን ሁለት የቤት ልማት መርሃ ግብሮች በማጠናቀቅ አስመርቋል። ኮርፖሬሽኑ ለ28 ዓመታት አቋርጦት የነበረውን የቤት ልማት መርሃ ግብር ከጀመረ ወዲህ ዘመናዊ ቤቶችን ገንብቶ ሲያጠናቅቅ ይህ ለሶስተኛ ጊዜ ነው። በኮከበ ጽባህና በምስራቅ አጠቃላይ አካባቢ ተገንብተው የተመረቁት እነዚህ ቤቶች ከባለ አንድ እስከ ባለ አራት መኝታ ክፍል ያላቸው ናቸው። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ አቶ ረሻድ ከማል ኮርፖሬሽኑ ስኬታማ የሆነበትን የቤት ልማት መርሃ ግብር አጠናክሮ እንደሚቀጥል ተናግረዋል። እነዚህ ሁለቱ ፕሮጀክቶች ኮርፖሬሽኑ በሁለተኛው ምዕራፍ ካስጀመራቸው ግንባታ ፕሮጀክቶች መካከል ሲሆኑ ላለፉት ጥቂት ዓመታት በኮንስትራክሽን ዘርፍ ላይ ያጋጠሙ በርካታ ተግዳሮቶች ተቋቁሞ በጊዜና በጥራት ማጠናቀቅ ተችሏል። ኮርፖሬሽኑ በቤት ልማት ረገድ ከእነዚህ ሁለቱ ፕሮጀክቶች አስቀድሞ በመጀመሪያ ዙር ያስገነባቸው አራት ፕሮጀክቶች በመቀጠልም በአልሙኒየም ፎርምወርክ ቴክኖሎጂ የገርጂ ዘመናዊ መኖሪያ መንደርን እንዲሁም የቀበና ሳይትን ግንባታ አጠናቆ ለምረቃ የበቃ ሲሆን የአሁኑ ፕሮጀክቶች ምረቃ መርሃ ግብር ለሶስተኛ ጊዜ እየተከናወነ ይገኛል። የዚህ ሁለቱ ሳይትን ኮርፖሬሽኑ ለ28 ዓመታት ከግንባታ ርቆ ተመልሶ ወደ ግንባታ ገባ በኋላ ለሶስተኛ ጊዜ የተመረቁ መሆናቸው ኮርፖሬሽኑ በዘርፉ ልምድና ተሞክሮ እያገኘ በመምጣቱ የቤቶቹ ጥራትና አጨራረስ በየጊዜው የተሻሻለና እያደገ መምጣቱ የሚያረጋግጡ ናቸው። ኮርፖሬሽኑ ከራሱ የኮንስትራክሽን ስራዎች ፍላጎት አልፎ ለሌሎችም የግንባታ ግብዓት ማቅረብ የሚያስችለውን የኮንስትራክሽን ግብዓት ማምረቻም በ1 ቢሊዮን ብር ገንብቶ አስመርቋል። የዚህ ማምረቻ ማዕከል አጠቃላይ ምርት አቅሙን በተመለከተ የአርማታ ውር ማምረቻ 2 የምርት ዩኒቶች ያሉ ሲሆን እያንዳንዳቸው በሰዓት 100 ሜትር ኪዩብ የማምረት አቅም አላቸው። በ8 ሰዓት ምርት ሽያጭ ብቻ ከ8.6 ሚሊዮን በላይ ዕለታዊ ገቢ ማግኘት የሚቻል ሲሆን ከዓመታዊ ምርት ሽያጭ ደግሞ ከ2.3 ቢሊዮን በላይ ገቢን ማግኘት ያስችላል። በተመሳሳይ ሁኔታ የብሎኬት ምርትን በተመለከተ የማምረቻ ማሽኑ የራሱ ኩሊንግ ሲስተም ስላለው ለ4 ሰዓታት ያለማቋረጥ በፈረቃ መስራት ይችላል። ማሽኑ በቀን ለ8 ሰዓት ብቻ እንኳን ቢሰራ 9072 ብሎኬቶችን በአመት ደግሞ ከ2.6 ሚሊዮን በላይ ብሎኬት የሚያመርት ሲሆን በቀን ለ8 ሰዓት በአንድ ፈረቃ የተመረተ ምርት ለገበያ በማቅረብ ከዓመታዊ ምርት ሽያጭ ከ182 ሚሊዮን ብር በላይ ማግኘት ያስችላል። ማዕከሉ ከኮንክሪት ውህድና ብሎኬት ማምረቻ በተጨማሪ የመንገድ ዳር ንጣፍ ወይም ቴራዞ የሚያመርት በመሆኑ ከኮርፖሬሽን ፕሮጀክቶች አልፎ ለሌሎች በመዲናችን ለሚካሄዱ የግንባታ ፕሮጀክቶች ምርት ለማቅረብ ጠቀሜታው ይኖራል። የጠቅላይ ሚኒስትር ጽህፈት ቤትና የካቢኔ ጉዳዮች ኃላፊ እንዲሁም የኮርፖሬሽኑ የቦርድ ሰብሳቢ አለም ፀሐይ ጳውሎስ ኮርፖሬሽኑ ጥራትን መሰረት ያደረገ ትውልድ ተሻጋሪ ስራ እየሰራ እንደሚገኝ ገልጸዋል። ተቋሙ ኮንትራክተርም ሆኖ የሌሎች ተቋማት ግንባታ ፕሮጀክቶች ላይ ኮንትራክተር ሆኖ የተለያዩ ፕሮጀክቶችን እየሰራ ነው የሚገኘው። ይሄ በአንድ በኩል የእሳቤ ለውጥ ነው። ተቋሙ የተለወጠ ሀብት አመንጪ ዘላቂ መሆን የሚችልበትን እሴት ጀማሪ መሆን የሚችልበትን እድል የሚፈጥር፣ በሌላ መልኩ ደግሞ የራሱንም ግንባታዎች ቢሆን ጥራት ያላቸው ዘመን ተሻጋሪ የነበሩትን መጠበቅ፣ ያሉትን ማስተዳደር፣ አዳዲስ እሴቶችን ምን ጨምረው ደግሞ ትውልድ ተሻጋሪ እንዲሆን ለማድረግ ጥራትን ማዕከል ያደረገ ስራ ለመስራትም ማሳያ የሚሆን ማዕከል ነው። ዛሬ እዚህ እያስመረቅን ያለንበትና ያየ ነው። ይህ ሁሉ እሳቤ እንግዲህ ተደማምሮ የምናየው የብልጽግና ጉዟችን ጥሩ መሰረት ላይ እየጣልን እንደሆነ አሁን በደረስንበት ኢትዮጵያ ባለፈው የ2016 ዓመተ ምህረት ላይ የኢኮኖሚ እድገቷ 8.1 አደገ ሲባል የሁሉ ዘርፎች ተደማሪ ውጤት እንደመሆኑ መጠን የቤቶች ልማት ፕሮጀክቶችም እዚህ የምናስመርቃቸውና ሌሎች ፕሮጀክቶች ተደማምረው ለኢኮኖሚ እድገቱ የራሱን አስተዋጽኦ እያበረከተ መሆኑን ማሳያና መገለጫ ነው። የፌዴራል ቤቶች ኮርፖሬሽን በቤት ልማት መርሃ ግብሩ እስከ 120 ሺህ ቤቶች ለመገንባት እየሰራ እንደሚገኝ አስታውቋል።